የሰማይና የምድር ፈጣሪ የህይወት ሁሉ ምንጭና ጠባቂ የሆንክ ፈጣሪያችን ሆይ ከሁሉ አስቀድሞ ስላረክልን ስፍር ቁጥር የሌለው ውለታና ቸርነት ስምህ ለዘላለም የተመሰገነ ይሁን። እኛ ምንም ሳንሆን ገና በአጽናፈ ዓለም ውስጥ ስማችን ሳይጠራ በማህፀን ሳለን ያየህንና በገዛ እጅህ ድንቅና ጽዋ አድርገህ የፈጠርከን አምላክ ሆይ በዚህች ውብና ሰፊ ምድር ላይ እንድንኖር ስላረከን ከልባችን እናመሰግንሃለን። ይህች ዓለም አንተ የሰራሃት ታላቅ የጥበብ ጋለሪ ናት። እኛ ደግሞ በውስጧ እንድንመላለስ እንድንኖርባት እንድንማርባትና በአንተ ፍቅር እንድንሞላ የፈቀድክላት እንግዶችንን አምላካችን ለሰጠህን ድንቅ የህይወት ስጦታና በዚህ ውብ ዓለም ውስጥ ስንኖር ስላረክልን ምህረት ጥልቅ ምስጋና ይገባሃል። የህይወት ምንጭ የፍጥረት ሁሉ በረከት ለሆንከው አምላክ ከልብ የመነጨ ጥልቅ ምስጋና ይድረስ። በዚህ እጅግ ሰፊና አስደናቂ ዓለም ውስጥ እንድንኖር የጠዋቱን የፀሐይ ብርሃን እንድናይ የነፋሱን ቀዝቃዛ ነፋስ እንድንሰማ በዙሪያችን ያሉ አስደናቂ ፍጥረታትን አይተን እንድንደነቅ ስላረከን እናመሰግንሃለን። ስለ ማለዳው አዲስ ብርሃን በየቀኑ ጠዋት የምትሰጠንን አዲስ ፀሐይ ትላንት አልፎ ዛሬ በአዲስ ተስፋ እንድንጀምር ያረከው የምሕረትህ መገለጫ ስለሆነ እናመሰግንሃለን። ስለ ተፈጥሮ ስምምነት፣ ስለሚዘንበው ዝናብ፣ ስለሚነፍሰው ንጹህ አየር፣ የተራሮች ግርማ፣ የባህሮች ስፋትና የወፎች ዝማሬ ሁሉ ያንተን ታላቅነትና እኛን የመንከባከብህን ምስጢር የሚናገሩ በመሆናቸው ክብር ላንተ ይሁን። ስለ ሰውነታችን ተአምር ሳናስበውና ሳንደክምበት በራሱ የሚመታው ልባችን ስለምንተነፍሰው እስትንፋስና እንዲሁም እንድንንቀሳቀስ ያደረከን ጤናችን በራሱ ትልቅ ሀብት ስለሆነ እናመሰግንሃለን። ህይወት በራሷ ታላቅ ተአምር ናት። ይህችን ተአምር በነፃ ስላደልከን በየቀኑ የምንተነፍሰው አየር ስላልነሳህን በምህረትህ ብዛት ነፍሳችንን በስጋችን ውስጥ ስላቆየሃት ክብር ምስጋና ላንተ ይሁን። አምላካችን ሆይ በዚህ ምድር ላይ ስናልፍ ለሚገጥሙን ደስታዎች ሁሉ እናመሰግንሃለን። በቤተሰብ ፍቅር፣ በጓደኞች ፈገግታ፣ በሰላም ውሎ መግባታችን ውስጥ ያንተን እጅ እናያለን። ፈተናዎችና አስቸጋሪ ቀናት በሚገጥሙን ጊዜ እንኳን እንድንጸና ብርታትን ስለሰጠህን በውስጣችን ተስፋን ስለዘራህና መቼም ቢሆን ጥለህን ስላልጠፋህ ምስጋናችን ወደር የለውም። ይህች ውብ ዓለም የሰዎች መኖሪያ አድርገህ ስለፈጠርካት እኛም የእጅ ስራዎች ሆነን እንድንደሰትባት እንድንጠብቃት ስላረከን ክብር ይሰማናል። በየማለዳው የምናየው አዲስ ቀን ያንተ አዲስ ምህረትና ቸርነት መገለጫ ነው። ስለተደረገልን የማይነገር ስጦታህ ተመስገን። አምላካችንና ፈጣሪያችን ሆይ ስላገኘነው የህይወት እስትንፋስ፣ ስለምንኖርባት ምድር፣ ስለምታሳየን ዘላለማዊ ፍቅር ተንበርክከን እናመሰግንሃለን። በኑሯችን ሁሉ አንተን ማክበር ለዓለምም በጎነት ማበርከት እንድንችል ቅዱስ ፈቃድ ይሆንልን። በፈተናዎችና በደስታዎች ውስጥ ስላለው ጥበቃ ጌታዬ ሆይ ህይወት ሁልጊዜ ተስተካከለችና ቀላል ባትሆንም በደስታችን ጊዜ አብረን ስለተደሰትክ በሐዘናችንና በጭንቀታችን ጊዜ ደግሞ እንባችንን ስታብስ በብርቱ ክንድ ስትደግፈን መውጫውን ስታዘጋጅልን ስለኖርክ እናመሰግንሃለን። በህይወታችን ውስጥ የገጠሙን ውድቀቶች ሁሉ አንተ ይበልጥ እንድንጠነክርና እንድንበረታ ያደረክበት ያንተ ድብቅ በረከቶች ነበሩ። በዙሪያችን ስላሉ ሰዎች፣ ስለ እናትና አባት፣ ስለ ልጆች፣ ስለ ወንድም እህት፣ ጓደኞችና አብረውን ስላሉ የሰው ልጆች ሁሉ እናመሰግንሃለን። በፍቅራቸው ውስጥ ያንተን ፍቅር፣ በትከሻቸው ውስጥ ያንተን ድጋፍ እንድናይ ስላረከን ክብር ምስጋና ይድረስ። አምላካችን ሆይ ከእንግዲህ በህይወታችን የምንኖረው እያንዳንዱን ቅጽበት አንተን በማመስገን ሌሎችን በመውደድና ይህችን ዓለም በተሻለ መልኩ በመንከባከብ እንድንኖር ጥበብና ማስተዋሉን ስጠን። የምንበላው ምግብ፣ የምንጠጣው ውሃ፣ የምንለብሰው ልብስና የምናርፍበት መጠለያ ሁሉ ያንተ የበረከት እጅ ውጤት ናቸው። ሁልጊዜ ምስጋናችን በአፋችን ላይ አይጥፋ። ህይወትን የሰጠህን እንድንደሰትባትና ክብርህን እንድንገልጽባት ነው። ስለዚህ
ስላሳለፍነው ትላንት፣ ስለምንኖረው ዛሬና በቅዱስ እጅ ውስጥ ስላለው ነጋችን ሁሉ ምስጋና፣ ውዳሴና አምልኮ ላንተ ለዘላለም ይሁን። አሜን።